جون كالفين تلاك ديل تلاك جوات هانو يه كالفين يه قرب بيت مرتبيت قد ديوچو سلرسون ديو مساكروت كالفين زوتر كمالة داي جمراس كاكو للاليت درس يانب بينا براسيون راتو كالا للمقب ممقبيوت جنبه بماغستوم لرجم ساعتات بالغولاي هونو لاسروچو ساعتات يانب باباتشو نگرو جسلاس دلنا يانب بابون يان دندو نگر فشتو كاراسو كار يوادال تاري هنن سراسي سارا የሚያቋርጥ አሁን ነገር አይፈልግም በዚህ ሁኔታ ባለማቋረጥ ትምህርትን ወደ ተጨባጭነት ለማምጣት ይጥር ነበር አብራውት ይማሩ ከነበሩት ተማሪዎች ይልቅ የላቀ የማስተዋስ ክህሎት እንዲያዳብር እርቶታል በርግጥ የድርጊቱ የራሱ የሆነ የጎንዮሽ ጉዳትም ነበር እሱም በውስጡ የሚያደርገውን የሐሳብ ፍጭት የነበረበት ወይም የፈጠረበት ጭንቀት ውሎ አድሮ ለተለያዩ ህመሞችና ለድሜው ማጠር ምክንያት ሆኗል ብለው መስክረውለታል የቤተ ክርስቲያን መጋቢና አዳሽ የነበረው ጆን ካልቪን ጂሄን ካዊቨን በተባለ የፈረንሳይ ግዛት እንደ ፈረንጆቹ አቆጣጠር በ1509 ዓመተ ምህረት ተወለደ። የካልቪን እናት ባልታወቀ ምክንያት በልጅነቱ የሞተች ሲሆን አባቱ በካቶሊክ ቤተ ክርስቲያን ውስጥ አስተዳዳሪና የቤተ ክርስቲያኒቱ መንፈሳዊ ጉዳዮችን የሚያየው ሸንጎ ላይ በጸሐፊነት አገልግሏል። ይሁን እንጂ የካልቪን አባትም ካልቪን የ22 ዓመት ልጅ ሳለ በካንሰር ህመም ለ2 ዓመት ያህል ሲሰቃይ ቆይቶ ህይወቱ አልፏል። ካልቪን ገና ከልጅነቱ ብልህና ያዋቂ ሰውን ባህሪ ተላበሰ ስብዕና የነበረው ልጅ ነበር። በመሆኑም እንደ ልጅ በሚጫወትበት እድሜ በ12 ዓመቱ ለካቶሊኩ ቤተክርስቲያን ቢሾፕ በጸሐፊነት የተቀጠረ ሲሆን ቤተክርስቲያኒቱ ለመንፈሳዊ ህይወት የተሰጠ ሰው ጸጉሩን መላጨት እንደ ምልክት ይታይለት ስለነበር ካልቪንም ለሚያገለግላት ቤተክርስቲያን መሰጠቱን ለማሳየት ጸጉሩን ተላጭቶ አገልግሎቱን ጀመረ። ካልቪን ለቀጣዩ ትምህርት ይረዳው ዘንድ ዲ ላ ማርች በተባለው ኮሌጅ የላቲን ቋንቋ ታዋቂ በሆነው ማትሪን ኮርዲየር በተባለው ሰው ትምህርቱን ተከታትሏል። በዚህም ኮሌጅ የተሰጠውን ትምህርት የቋንቋ ሰዋሰው ሎጂክ፣ አርቲሜቲክ፣ ጂኦሜትሪ፣ ስነ ከዋክብትና ሙዚቃ የተሳካለት ነበር። ካልቪን ከዚህም ሌላ ቃለ እግዚአብሔርን በጥልቀት ለማጥናት ይረዳው ዘንድ የኢብራይስጥና የግሪክን የላቲን ቋንቋ አጥንቷል። ካልቪን የፍልስፍናና የላቲን ቋንቋ ያጠናው ነገረ መለኮትን ለማጥናት እንዲረዳው ቢሆንም በአባቱ ውሳኔ ከግማሽ 10 ዓመት በላይ ጊዜውን ህግ በማጥናት አሳልፏል። ሆኖም ለአባቱ ሲል እንጂ በፍቅር ያደረገው ነገር አልነበረም። ካልቪን በጄኔቭ መጋቢ እንዲሆን ቢጠየቅም ፈቃደኛ አልነበረም ምክንያቱም ሰባኪ አይደለሁም ብሎ ያስብ ስለነበር ይሁን እንጂ ፌርሌ የተባለው ወዳጁ በዚህ መጋቢ እንድትሆን እግዚአብሔር ፍቃድ ነው ብሎ ስለመወገተውና ባትሆን እግዚአብሔር ቁጣውን ያመጣብሃል ስራዎች ተቀባይነት አይኖራቸውም ስላለው ፍቃደኛ በመሆን ለተወሰነ አመታት አገልግሏል። ካልቪን ያገባት ሴት መበለት ማለትም ባሏ የሞተባት ሴት ነበረች። ከእርሷም አንድ ልጅ ብቻ ከወለደ በኋላ እርሷም ሞታለች። ካልቪን ስለሟች ሚስቱ ሲናገር በህይወቴ ምርጥ ጓደኛዬ እንዲሁም ድህነቴን ተቀብላ የኖረች ነበረች። ስለዚህ እኔን በመጋቢነት ከተቀበላችሁኝ ድህነቴን ብቻ ሳይሆን ሞቴንም ትካፈሉኛላችሁ ብሎ ነበር። እርሷ በህይወት ሳለች ለኔ ታማኝ አገልግሎት ይረዳት ነበረች። ከርሷ በኋላ ሌላ ሴት ለመልመድ ፈቃደኛ አይደለም ብሎ ለሚስቱ ያለውን ታማኝነት አሳይቷል። ካልቪን በጄኔቭ ያለ ከ2000 በላይ ስብከቶችን የሰበከ ሲሆን በየሳምንቱ እሁድ በቀን 2 ፈረቃ ያገለግል ነበር። የስብከቱ ርዝማኒ ከ30 ደቂቃ ያልበለጠ ሲሆን በሚሰብክበት ጊዜ ምንም አይነት ማስታወሻ አይጠቀምም ነበር። ካልቪን በ1540 ዓመተ ምህረት ገደማ ለተከታታይ 3 ዓመታት በፈረንሳይ መንግስት ተሰዶ በጀርመናዊ ፕሮቴስታንት ከተማ በሆነችው ስትራስበርግ በስደት የኖረ ሲሆን የፈረንሳይ ዜጋ የሆኑትን ሰዎች ያገለገለና የሐዋርያው ጳውሎስ መልእክት የሆነውን የሮሜን ደብዳቤ ማብራሪያ ወይንም ኮሜንተሪ ጽፏል። በጀርመን ስትራስበርግ በነበረው ቆይታ የቤተክርስቲያኒቱ ዋና መጋቢ ከነበረው ማርቲን ቡሰር ከተባለው ሰው ስለከተማ አብያተ ክርስቲያናት አስተዳደር ጥሩ ትምህርት አግኝቷል። ካልቪን በማያውቀው ርዕሰ ጉዳይ ላይ ከሌሎች ለመማር ራሱን ዝቅ ያደረገ የነበረ ሰው መሆኑን መረዳት ይቻላል። ካልቪን በ1541 ዓመተ ምህረት በጄኔቭ ቤተክርስቲያን በድጋሚ ግብዣ የተደረገለት ሲሆን ቤተክርስቲያኒቱ እንደ ቤተክርስቲያን ጥሩ መዋቅር ስለነበራትና አገልጋዮች በጸጋቸው ስላልተመደቡ በአራት ዋና ዋና የአገልግሎት ዘርፎች ማለትም መጋቢዎችን በእረኝነት፣ አስተማሪዎችን በማስተማር፣ ሽማግሌዎችን የአስተዳደር ተጠሪ ተወካይ በማድረግ እንዲሁም ዲያቆናት በማህበራዊና ግብረሰናይ ስራዎች እንዲያገለግሉ ቤተክርስቲያኒቱ መልካስ ይዟታል። ከዚህ በተጨማሪ መጋቢያንን በማማከር በርካታ ሰርጎችንም የጥምቀት ስርዓትንም በመፈጸም መንፈሳዊ ምክርን በመስጠት ከአቅም በላይ ያገለግል ነበር። በ1553 ዓ.ም አካባቢ ካልቪን ሚካኤል ሰርቫስቶ ከተባለ ሰው ጋር የደብዳቤ ግንኙነት ፈጥሮ ነበር።
ይህ ሰው የነገረ መለኮት ሞር ሲሆን የስላሴን አንድነትና ሶስትነት አይቀበልም ነበር። ሆኖም ካልቪን ዘ ኢንስቲትዩት የሚለውን መጽሐፉን ለእርሱ ልኮለት ነበር። ሴቫስቶስ መጽሐፉን ካነበበ በኋላ የሰጠው ፈጣን ምላሽ የነበረ ቢሆንም ካልቪን በደብዳቤ ምልልሳቸው ጊዜ እንዲህ ብሎ ጻፈለት፣ አልጠላህም፣ ደግሞም አልንቅህም፣ ደግሞም አንተን የማሳደድ ፍላጎት የለኝም። ነገር ግን በታላቅ ድፍረት እውነተኛ የሆነውን አስተምሮህ ስትሳደብ እንደ ናስ እንድጠነክር አድርገኸኛል። በሂደት የሚላላኩት ደብዳቤ ከጥላቻ የነጻና ካልቪን እስኪሞት ድረስ መልካም ግንኙነት መፍጠር ችለው ነበር። ካልቪን በዘመኑ የነበረው የተማሪዎች የህዳሴ እንቅስቃሴ አራማጆች ኤራስሙስና ጃኩስ በህይወቱ ተጽዕኖ ከመፍጠራቸው ሌላ የራሳቸው አስተዋጽኦ ነበራቸው። ካልቪን የፈረንሳይን መንፈሳዊ ተሐድሶ የመራና በሁለተኛው ትውልድ እንደ ትልቅ ምልክት ተደርጎ የሚታይ የቤተክርስቲያን አዳሽ ነው። ይሁን እንጂ ካልቪን በፈረንሳይ የነበረው ቆይታ በ1533 ዓ.ም አብቅቷል። ምክንያቱም የወቅቱ የፈረንሳይ መንግስት የተነሳው የመንፈሳዊ ተሐድሶ እንቅስቃሴን የመታገስ ፍላጎት አልነበረውም። በመጨረሻ ግን በሂደትም ቢሆን በሃይማኖት መካከል መቻቻል መኖር እንዳለበትና መቀበል እንዳለበት የፈረንሳይ መንግስት አምኗል። ካልቪን ከሰራቸው ታላላቅ ስራዎች መካከል አንዱ መጽሐፍ ቅዱስን በፈረንሳይኛ ቋንቋ እንዲተረጎም ማድረጉ ሲሆን፣ ይህ ደግሞ በአክስቱ ልጅ ፔሪ ኦሊቬታን ትብብር አማካኝነት የተደረገ ነበር። ለፕሮቴስታንት ተሐድሶ ይረዳው ዘንድ በ1536 ዓ.ም የክርስትና ሃይማኖት ተቋም The Institute of Christian Religion የተሰኘው መጽሐፍ አሳትሟል። ይህን መጽሐፍ ለመጻፍ የበቃው በ27 ዓመቱ ሲሆን መጽሐፉ በሕይወት ዘመኑ እየተሻሻለ ለበርካታ ጊዜ ታትሟል።